ያልኩል ባንተ ፍቅር ሆዴ ተያዝኩል ገና ሳይ ፍዝዛልኩኝ በመውደዴ ፍቅሬ ተጨነኩኝ አመል ይመስልሃል። ረቂቅ አሰግደው እባላለሁ። የተወለድኩት አዲስ አበባ ነው። ከዛ በኋላ ያደግኩት ፍቼ ነው። በእድሜዋ ማወቅ ታውቃለች ብለን የማንገምተውን ነገር ሁሉ ፍጥን ብላ ነበር የምትረዳው። ተጫዋች ነች፣ ግልጽ ነች፣ ከሰው ጋር ተግባቢ ነች። ያልመሰላት ነገር ማድረግ አትፈልግም። በዓላማዋ የጸናች ነች። በልጅነቴ ለምሳሌ ቤት ውስጥ በመዝፈን ሳይሆን በመጨፈር ነበር የምታወቅ። 16 ዓመቴ ላይ ሲሆን ባላገሩ አይድል ተሳትፌ ነበረ። እስከ አራተኛ ዙር አልፌ ነበር። ከዛ ወደ ዩኒቨርሲቲ መሄድ ነበረብኝ። ወደዛ ሄጄ እንትን አልኩኝ። ባህል ማዕከል ውስጥ ዲሎ ዩኒቨርሲቲ አንድ ዓመት ያክል አገልግያለሁ። አርኪቴክቸር ወድጄውን የገባሁት ቀንም ለሌትም የማትተኛበት አይነት ስራ ነው። በዛ መልኩ የተማርኩት አድጌበታለሁ። ከእድሜ ጀምሮ ጋጣሚ ብዙ ሰው ነው የነበረው ውድድሩ ላይ እና ከዛም ደግሞ የመጀመሪያው ስቴጅ ስትዘፍን እኔ በቃ በሩንም ሁሉንም ዘጋግቼ ነገሮች እንዳይረብብኝ ነው ሳዳምጥ ሳይ የነበረው። የሚስማሙኝን ሙዚቃዎች የምላቸውን ለመምረጥ እሞክራለሁ። ከዛ በኋላ ማዳመጥ ይኖራል። መጀመሪያ እነዛን ነገሮች ደግሞ መለማመድ ይኖራል። ከቲጂ ጋር ሪሄርስ እናደርጋለን። ከዛ በኋላ በግልም ሪሄርስ ማድረግ አለ። በፍቅር ሰንሰለት ታሰርና ልብ ቲያትርና ባህል አዳራሽ ፍሪ ሰርቪስ ስለሚሰጥ እና በዛ አጋጣሚ እዚህ እንድሰለጥን አደረግኩኝ። ያው ሁሉም ይተባበሯታል፣ ለድምጿም ጥሩ አመለካከት አላቸው። ሁሉ ብዙ ጊዜ የማሳልፈው ሙዚቃ ላይ ነው፣ ግን ከዛ በተረፈ ስዕሎች እሰራለሁ። ቀሚስ ምናምን ዲዛይን አደርጋለሁ፣ ልብሶች ዲዛይን አደርጋለሁ። ተው እንጂ ምኖጃ መውደድ መወደድን አይተነው አልፈናል። እንቅስቃሴዋም እየጨመረ ሲመጣ እውቀቷም እየጨመረ ሲመጣ አብረን እናዳምጣለን። ብዙ ነገሮችን ደግሞ ቆንጆ ነው ይሄ ቢሆን ይሄ ጥሩ ነው ምናምን እያልን እንመካከራለን። የሆነ የዜማ አረዳዷ የምታጠነው ሆን ብላ ደግሞ ጊዜ ሰጥታ ነው የምታጠነው። በቃ ፍላጎቷ ምናምን ስታየው በጣም ደስ ይላል። በየሳምንቱ አዳዲስ ነገር ማምጣት አለብህ። ዳኞች የሚነግሩን ነገር እያስተካከልክ እንደ አዲስ ነው መዘጋጀት ያለብህ። ቤት ውስጥ ቁጭ ብዬ ሳይ ከውጭም ሆነ ከቤትም ድምፅ፣ ሌላ ድምፅ፣ ስልክ እንኳን አላወራም። ያለኝ ስሜት በቃ ሰውነቴ ሁላ እስኪንቀጠቀጥ ነው የምጠብቀው። ሁላችንንም እዚህ ቤት ያሉትን ሁሉን ምን ላድርግ ትላለች። ያንን ሀሳብ ግን ራሷ መዝናና አስተውላ ነው የምትሄደውና ይህ ነገሯ በጣም ነው የምወድላት። ላይታያት የሚችሉ ነገሮች እኛ የታየን ነገሮች ይኖራሉና እነሱን ደግሞ ደግማ እንዳታደርጋቸው እንነጋገራለን። ትዝ ይልሃል ያወራን ትውሳለ ሙዚቃ ላይ በጣም ውስጧ ነው። ሜካፕ አርቲስት ነች፣ ብዙ ነገር ትሰራለች፣ ግን ሞር ጎልቶ የወጣው ሙዚቃ ነው በዋናነት። አሁን እየሰራች ያሏቸው ነገሮች ግራፊክስ አርት ትሰራለች። ህዝብ ጋር ቢደርሱ ብለን የምታስባቸው ሀሳቦች ይኖራሉ። እነዛን ነገሮች ለመግለጽ እሞክራለሁ፣ ጽፋለሁ። ጊታር ደግሞ ራሴን እያለማመድኩኝ ነው። My love has come along. አላማዋን ስለምታውቅ እንደዚህ አይነት አስተያየት ተሰጥቶኛል። አይ ይሄ ይቅርብኝ ምናምን የምትል ልጅ አይደለችም። አሀ ይሄን አስተያየት ይዛ ማሻሻል እንትን የምትል ልጅ ነች እና ከእሷ ብዙ እጠብቃለሁ። በራሴ አሻራ መምጣት እፈልጋለሁ። ከራሴ አልፎ ደግሞ እንደ እግዚአብሔር ፍቃድ
ሀገርን የሚያስጠራ ስራ መስራት እፈልጋለሁ። ካላት የድምፅ አንጻር አልበም ሰርታ የማይበትን ጊዜ በጣም ናፍቃለሁ። ፈጣሪ በጣም አግዞኛል፣ ረድቶኛል። እግዚአብሔር የተመሰገነ ይሁን። በሁለተኛ ደረጃ ወላጆቼ፣ ቤተሰቦቼ፣ እህት ወንድሞቼ በጣም አመሰግናለሁ። ጠንካራ ነሽ ከምገልጽሽ በላይ አሁን በርችልኝ፣ ጠንክሪልኝ፣ እወድሻለሁ። ሀሳቦችሽን አሳክተሽ መስራት በምትፈልጊበት ደረጃ ሁሉን ነገር ሰርተሽን እንዲሳካልሽ እመኛለሁ። እወድሻለሁ የሆኑ ያመና